ተማሪዎች እንዴት ናችሁ አሁንም የአብሶሉት ቫሉዩ ትምህርታችንን ቀጥለናል ምን ይለናል ይሄ ጥያቄ ፕሎት ዚዝ ቫሉዩስ ኦን ነምበር ላይን ወይም ደግሞ እነዚህን ቁጥሮች ወይም መጠኖች የቁጥር መስመር ላይ ፈልጉ ይለናል ወይም አሳዩ ይለናል እንግዲህ እነዚህ መሰላሎች አብሶሉት ቫሊዩን ነው የሚወክሉት ይሄ ማለት የኔጌቲቭ ትሪ ወይም የኔጌቲቭ ሶስት አብሶሉት ን ነው የሚወክለው አብሰሉት ቫልዩ ምን ማለት ነው አብሰሉት ቫልዩ የቁጥሩ ርቀትን ከዜሮ ያለውን ርቀትን የምንገልጽበት የሂሳብ ሀሳብ ነው ስለዚህ አሁን የኔጌቲቭ ሶስት አብሰሉት ቫልዩ ምንድን ነው ስንባል ኔጌቲቭ ሶስት ከዜሮ ምን ያህል ይርቃል እንደማለት ነው ስለዚህ ማንኛውም ቁጥር ከአብሶሉት ቫልዩ ሲወጣ ወይም ደግሞ የማንኛውም ቁጥር አብሰሉት ቫልዩ ፖዘቲቭ ነው እስቲ ይህንን እነዚህን ምሳሌዎች በቁጥር መስመር ላይ እናሳያቸው የኔጌቲቭ ሶስት የኔጌቲቭ ሶስት አብሶሉት ቫሊዩ ምንድን ነው እንግዲህ ኔጌቲቭ ሶስት የቁጥር መስመራችን ላይ እዚህ ጋር ትገኛለች አደለ ኔጌቲቭ ሶስት እዚች ጋር ትገኛለች ስለዚህ አብሶሉት ቫሊዋ ምንድን ነው ስንል ከዜሮ ምን ያህል ትርቃለች እንደማለት ነው ከዜሮ ደግሞ የምትርቀው አንድ ሁለት ሶስት ከዜሮ ሶስት ያህል ነው የምትርቀው ስለዚህ የኔጌቲቭ ሶስት አፕሶሉት ቫሊዩ ምንድን ነው ሶስት ነው ስለዚህ ተማሪዎች ጥያቄው የሚጠይቀን የኔጌቲቭ ሶስትን አብሶሉት ቫሊዩ አግኝተን ውጤቱን የቁጥር መስመር ላይ እንድናሳይ ነው ስለዚህ የኔጌቲቭ ሶስት አብሶሉት ቫሊዩ ሶስት መሆኑን አውቀናል ወይም ያሳይተናል ስለዚህ ሶስት ላይ ነው የቁጥር መስመራችን ላይ ሶስት ቁጥር ላይ ወይም ፖዘቲቭ ሶስት ላይ ነው ምልክት የምናደርገው ስለዚህ እዚች ጋ በሰማያዊ ምልክት ላደርግ የመጀመሪያውን ጥያቄ ጨረስን አሁን ደግሞ ሁለተኛውን ጥያቄ እኒ የሰባት አብሶሉት ቫሊዩን ነው እንድናገኝ እየተጠየቅ ነው የሰባት አብሶሉት ቫሊዩ የሰባት አብሶሉት ቫሊዩ ያው እንግዲህ ሰባት ከዜሮ ምን ያህል ይርቃል የሚለውን ጥያቄ ነው የሚጠይቀን ስለዚህ ሰባት እዚች ጋር ናት አይደለም ስለዚህ ከዜሮ ምን ያህል ትርቃለች ሰባት እርምጃ ነው አይደለም የምትርቀው? ስለዚህ የሰባት አብሶሉት ቫሊዩ ሰባት ነው ሰባት ደግሞ የቁጥር መስመራችን ላይ እዚች ጋር ትገኛለች ስለዚህ የሰባት አብሶሉት ቫሊዩ ሰባት ናት ስለዚህ ቺን ውጤት ነው የቁጥር መስመራችን ላይ የምናሳየው ቹት አሳየን ስለዚህ ይህንንም ጨረስን ተማሪዎች ከነዚህ ሁለት ጥያቄዎች እየተማር ነው ምንድን ነው ኔጌቲቭ ስትሆን የተሰጠችን ቁጥር ኔጌቲቭ ስትሆን አብሶሉት ቫሊዩ ውስጥ ስትገባ ፖዚቲቭ ሆና ትወጣለች የገባችሁ እቺ አብሶሉት ቫሊ ውስጥ የገባችሁ ቁጥር ደግሞ ፖዘቲቭ ስትሆን ያው እሷ ራሷ ናት የምትወጣው ማለት ነው ተማሪዎች አሁን ደግሞ ወደ ጥያቄ እንሂድ ይህ ጥያቄ ደግሞ የስምንት ሲቀነስ አስራ ሁለት አብሰሉት ቫሊውን እንድናገኝ ነው የተጠየቅ ነው እንግዲህ ማድረግ ያለብን በመጀመሪያ እቺ እነዚህ አብሶሉት ቫሊው ምልክቶች ውስጥ ያሉትን ቁጥሮች በመጀመሪያ ማስላት ይኖርብናል እንግዲህ ስምንት ሲቀነስ አስራ ሁለት ምንድን ነው ስምንት ሲቀነስ አስራ ሁለት ማለት ኔጌቲቭ አራት ነው አይደለ ከዛ ደግሞ የኔጌቲቭ አራትን አብሶሉት ቫሊዩ እንድናገኝ ነው የተጠየቅ ነው ኔጌቲቭ አራት አብሶሉት ቫሊዩ ያው አራት ነው ምክንያቱም ኔጌቲቭ አራት ከዜሮ አራት እርምጃ ወይም አራት ቦታ ነው የሚርቀው ስለዚህ አራት ነው መልሱ ማለት ነው አሁን አራትን የቁጥር መስመራችን ላይ እናሳያት የቱ ጋር ናት እዚች ጋር ናት ስለዚህ የስምንት ሲቀነስ ሁለት አብሰሉት ቫልዩ አራት ነው አሁን ደግሞ ወደሚቀጥለው እንሂድ ይሄንን ጨርሰናል ራይት ላርግበት የሚቀጥለው ጥያቄ ደግሞ የ0 አብሶሉት ቫልዩ ምንድነው ነው የሚለን የ0 ምንድነው እንግዲህ ያው አብሰሉት ሲባል ከዜሮ ምን ያህል ይርቃል እንደማለት ነው ያው ዜሮ እዚህ ጋር ናት እና ዜሮ ከዜሮ ምን ያህል ትርቃለች ያው ራሷን ነው የምትሆኑ አይደለ ዜሮ ከዜሮ ምንም ያህል አትርቅም ስለዚህ ርቀቶ ዜሮ ነው ስለዚህ የዜሮ አብሶሉት ቫሊዩ ዜሮ ነው እቺን መልሳችንን የቁጥር መስመራችን ላይ ማሳየት እንችላለን ስለዚህ ይህንንም ጥያቄ ጨረስን በመጨረሻም ሰባት ሲቀነስ ሁለት የሰባት ሲቀነስ ሁለት አብሶሉት ቫልዩ ስንት ነው ይለናል ሰባት ሲቀነስ ሁለት የዚህ አብሶሉት ቫልዩ እንግዲህ እዚህ አብሶሉት ቫልዩ መሰላል ውስጥ ያሉትን እንጨርስ ሰባት ሲቀነስ ሁለት ስንት ነው አምስት ስለዚህ የተጠየቅ ነው የአምስትን አብሶሉት ቫልዩ ነው የአምስት አብሶሉት ቫልዩ ደግሞ ስንት ነው አምስት ነው ስለዚህ አምስትን እዚ ጋ እናሳይ እናት ኣይደላ አምስት ስለዚህ የአምስት አብሶሉት ቫልዩ ወይም የሰባት ሲቀነስ ሁለት አብሶሉት ቫልዩ እዚችጋ ይገኛል በጣም ጥሩ ተማሪዎች